በስም አብ ወልድ ወመንፈስ ቅዱስ አዱ አምላክ አሜን። የተወደዳችሁ የተባረካችሁ የክርስቶስ ልጆች እግዚአብሔር አብ የመንፈስ ቅዱስ ቤተሰቦች በቅዱስ ስሙ በቅዱስ ደግሞ ወደ ጸጋው ዙፋን በእምነት ያቀረባችሁ ሸክማችሁን ሁሉ በፊቱ አራክፋችሁ በነጻነት ቀና ብላችሁ ትሄዱ ዘንድ በመስቀል ላይ በተከፈለው ቅዱስ ደግሞ ሰው ሆናችሁ ትቆጠሩ ዘንድ እግዚአብሔር ቤተሰቦችና ልጆች ተብላችሁ ትጠሩ ዘንድ የተሰጣችሁ ሁላችሁ ብሩካን እንደምን ቆያችሁ? ቸርነቱ የማያልቅ ምሕረቱም እጅግ ብዙ የሆነ የአባቶቻችን አምላክ ስሙ ብሩክ ይሁን። ቤተሰቦቼ የዚህ ትምህርት ቤተሰብ እንድትሆኑ ሰብስክራይብ የሚለውንና ደወል ምልክቱ ላይ ኦል የሚለውን ተጫኑ። የሚያስተምራችሁ ከሆነ ሰዎች እንዲሰሙት አካፍሉ። እግዚአብሔር ከእናንተና ከቤታችሁ ጋር ይሁን። እንግዲህ ዛሬ ለሁለታችሁ መልእክት አለኝ። እግዚአብሔር በፈቀደ እግዚአብሔር በሰበበ ወደደ የማስተላልፈው የመጀመሪያው መልእክቴ ትዳርን በእሳት ለምትፈራው ለወንድሜ ነው። ያው ወንድሞቼ አንተ ወንድሜ በጣም ከሚያስፈር በምድር ላይ ከሚያስፈሩ ነገሮች አንዱ ትዳር ነው ወይም ማግባት ነው። ነገር ግን ወንድ ላጤነት ብቸኝነት ደግሞ በጣም አይመችም፣ ይሰማል፣ ይደብራል። ብቸኝነት፣ ብቻ ማደር፣ የራስን አብስሎ የራስን ልብስ አጥቦ የሆነ በብቸኝነት እየቆዘሙ በምኞት እየተቃጠሉ መኖር በጣም ይሰለቻል። ደግሞ እንደገና ትዳር ለመያዝ ስታስብ ደግሞ የምትፈራበት የራስ ምክንያት ይኖርሃል። በተለይ ደግሞ ቤት አልሰራህም፣ ለበቂ ግብዓት አላገኘው ብለህ ታስባለህ። በተለይ ደግሞ የቤት ክራይ የምትከፍለው የቤት ክራይ ያሳስብሃል። ቤተሰብ ሲመሰረት ቤተሰብ ሲሰፋ ሰፋ ያለ ቤት ያስፈልጋል። ስለዚህ ይህን ሁሉ ቤት ለማስተዳደር ገንዘብ ኬት አመጣለሁ እንዴት ሆናለሁ ብለህ ታስባለህ። ምክንያትህ ለፍርሃትህ ለጭንቀትህ በቂ ምክንያት አለ። ከዚህ የተነሳ ዝም ብለህ መኖር እንደው ባገኘው አጋጣሚ ከምታገኛት ሴት ጋር ጊዜ ታሳልፋለህ፣ ከዛ ዝም ብለህ መኖር ቅድስናንም ወደኋላ አድርገህ እምነትንም ጥለህ ሞራልንም ጥለህ ግን እንደው እንደ ሰው እንደ ስጋዊ ሰው መኖር ብቻ መርጠ ትኖራለህ። እንግዲህ ይሄ ኑሮ መልካም ነው ብለህ አትከራከርም። በጣም አድካሚ ነው፣ አሰልቺ ነው። ሁልጊዜ እናት ላይ ነው የምትጠጋው፣ እህቶች ላይ ነው የምትጠጋው። እነሱ የራሳቸው ቤተሰብ መሰረታሉ፣ እናትም ትታ ትሄዳለች። ብቻ ዙሪያው ግደል ይሆናል። አንዳንድ ጊዜ እናትም ብትኖር የሚስትን ቦታ አትተካም። እህቶች ቢኖር ያን አይተኩም፣ ወንድሞች ቢኖሩ እንደዛው። ስለዚህ የሚጎልህ ነገር እንዳለ የተሰማህ ግን ትፈራለህ። አንደኛው ደግሞ ልብ ደግሞ ምንድን ነው የወንድነት ኃይልህ ይታሰራል። በትዳር ልክ ሶምሶን በደሊላ ልጥ እንደታሰረ ሁሉ አንተም እንደዚሁ በሚስት ገመድ የምትታሰር እየመሰለ የወንድነት ብርታት የሚቀማ እየመሰለ ሁሌ ጀግና ሁሌ ብርቱ ሆኖ መኖር ስለምትመኝ ይሄ በራሱ በውስጥህ ትዳር የሚባለውን ዓለም እንድትፈራ ያደርግሃል። እንግዲህ ይሄ የብዙ ወንዶች ስጋት ነው። ሁለቱ ነገሮች መሰረታዊ ናቸው። አንደኛ ዋስትና ማጣት ወይም በቂ ነው ኑሬ ብሎ አለማሰብ፣ ሁለተኛ ደግሞ ወንድነትን የመከላከል ባለማግባት የተለቀቀ ሜዳ ላይ የተለቀቀ ወንድ ሆኖ መኖር ትፈልጋለህ። እንግዲህ ለሁለቱም ደግሞ እግዚአብሔር የራሱ መልስ አለው። ለመጀመሪያው እግዚአብሔር በበረከት እንደሚያኖር ጻድቅ የሚኖረው እየፈራ እንዳይደለ፣ ይልቁንም ፍርሃት ደግሞ መጥፎ እንደሆነ፣ ፍርሃት በጣም ብዙ ጉዳት እንደሚያመጣ እግዚአብሔር ቃል ያስተምረናል። እግዚአብሔር ደግሞ ለሚፈሩ ሰዎችን የማጽናናት ቃል ሰጥቷቸዋል። እሱን አነብልሃለሁ። እግዚአብሔር በኢሳያስ በኩል የተናገረው በትንቢተ ኢሳያስ ምዕራፍ 35 ቁጥር 4 ላይ ፈሪ ልብ ላላቸው እነሆ አምላካቸው በበቀል በእግዚአብሔር ምድራት ይመጣልና መጥቶም ያድናቸዋልና በርቱ አትፍሩ በሏቸው ይላል። አንተ አሁን እየፈራህ ነው። በብዙ ነገር እንዴት ነው ህይወቴን ምገፋው ምኖረው ብለህ ታስባለህ። ግን እግዚአብሔር ከተለያየ ቦታ የራሱ በረከት አዘጋጅቶ
አስቀምጧል። አምነህ ወደ አዘጋጀልህ መርከብ ስትገባ ላንተ የሚያስፈልግህን ነገር በኪነ ጥበቡ ያዘጋጃል። እንግዲህ ይሄ እግዚአብሔርን አምኖ ትዳር ለመሰረቱ ሰዎች ሁሉ የሆነና ብትጠይቅ አጠገብ ያለ ሰዎች የሚነግሩህ ነው። ምንም ህይወት የሌላቸው ሰዎች ለትዳር የሚሰጡትን ሀሳብ እየሰማ መፍራት መርበትበት አይኖርብህም። እግዚአብሔርን ማመን የመጀመሪያው ነገር ነው። ሁለተኛው ብርታትህን ጉልበትህን እንደምትታሰር ታስባለህ። ነገር ግን እግዚአብሔር አንዳንዴ የአንተን ድካምና የአንተን ባዶነት ስለሚፈልግ ብርታትህን የሚመታበት ጊዜ አለ። የትም አትደብቀውም። አገባህም አላገባህም ብርታትህን ደብቀህ ሸሽገህ ብታስቀምጠው እግዚአብሔር በቀኑ ያገኘዋል። ከዛ በኋላ ይሰብረዋል፣ ይነካዋል፣ ያቆስለዋል። ብርቱ የነበረው አታላይ የነበረው በጉልበቱ የሄደው ያዕቆብ መጨረሻ ላይ እግዚአብሔር ሊባረከው ሲፈልግ ምንድን ያደረገው ታስታውሳለህ? ዘፍጥረት መጽሐፍ 32 ታነባለህ። እስከ 22 እስከ 32 በሸለቆ ውስጥ ታግሎ የጭኑን ሽሉዳ ነካው ይላል። አሳመመው እና ጦረኛ፣ ጋላቢ፣ ሯጭ፣ ተወርዋሪ፣ የቤተሰቡ ታዳጊ ጀግና የነበረው ያዕቆብ እያነከሰ እግሩን እየጎተተ ነው በኋላ የመጣው። እግዚአብሔር ባርኮት እስራኤል ብሎት ባርክ ያለው ብሎ ካለው በኋላ እያነከሰ ወጣ ነው የሚለው። የባረከው እያነከሰ እያለ ነው። ለምንድን ነው? ብርቱ አይባረክም። ብርታትህን ይዘህ ወደ በረከት መሄድ አትችልም። ስለዚህ አንዳንዴ ወንድነትህን ሊነካብህ ይችላል። ጀግንነትህን የሚያዋርድ ፈተና ውስጥ ትገባ ትችላለህ። ስለዚህ እግዚአብሔር በፍቅሩ ሲጠራህ ወደ መልካሙ ህይወት ሳትፈራ መሄድ አለብህ። ቤትህን አስተካክል፣ እንደ ሰው አትኑር፣ ማስክህን አውልቅ፣ ራስህን ሰው ሆነ ኑር። ራስህን በቃ ራስህን ሆነ ቤትህን መስርት። አምነህ ግባ። ኃላፊነት ካለው ሰው እግዚአብሔርን ከፈራ ይበቃዋል። ግን ኃላፊነት የማይሰማው እግዚአብሔር የማይፈራ ሰው ግን ዓለም ሁሉ ቢሰፈርለት አይበቃውም፣ መሬት አይበቃውም። ታውቃለህ እንግዲህ ይሄ ለወንድሞቼ የምናገረው መልእክት ነው። ለእህቶቼ ደግሞ ያለኝ መልእክት ምንድን ነው? ብዙ ጊዜ ሴቶች ወደ ትዳር የሚቸኩሉና ወደ ትዳር የሚቃትቱ የሚጸልዩ ናቸው። ለምን? እድሜያቸውን ታሳቢ ያደርጋሉ፣ ቶሎ መውለድ ይፈልጋሉ። ይሄ አንደኛው በቂ ምክንያት ነው። ግን ይሄ በቂ ምክንያት ግን መሆን የለበት። እድሜ አይደለም የትዳር መፈለጊያ ምክንያት፣ የትዳሩ ዓላማ መሆን አለበት። ስለዚህ አንቺም እህቴ ልታገቢ የምትወጂውን ሰው ስታስቢ ለሱ እንዴት መልካም ሚስት እንደምትሆኝም ጭምር ማሰብ አለብሽ። ይህ ዝም ብዬ ስመለከተው መልካም ሰው ማግኘት ነው እንጂ የምንፈልገው መልካም ሰው ስለመሆን አስበን አናውቅም። ባሏን ስለምታከበር የምታከበር ሴት እንዴት ባሏን አክብራ ታግሳለች ብለሽ ጠይቀሽ ታውቂያለሽ? እንዴት ነው ባል የሚከበረው ብለሽ ጠይቀሽ ታውቂያለሽ? ካገቡ ሰዎች እንዴት ተሸክመሽው ኖርሽ ብለሽ ጠይቀሽ ታውቂያለሽ? አየሽ፣ ራስሽን ትከሻሽን ማስፋት አለብሽ። የምትቀበይበትን እጅ ዘርግተሽ ማስተካከል አለብሽ፣ ይሰጥሽ እንድትቀበይ። አለ ዝግጅት ዝም ብለው በቃ ሴት በመሆን ብቻ መውለድ ብቻ ይታያቸውና ትዳር ይላሉ። ከዛ በኋላ ሲንግል ማሞ ደመሆን ደግሞ ይመጣሉ። ከወለዱ ካገቡ በኋላ ለዚህኛው ዓለም ስላልተዘጋጁ ለልጅ ብቻ ስለሆነ የተዘጋጁት ልጅ ይወልዳሉ፣ ወጥተው ይመጣሉ። አንቺ ግን እህቴ እንደዚህ እንዳትሆን ስለ ትዳር ስትጠይቂም ስትጸልይም እግዚአብሔር ቶሎ እንዲሰማ ተዘጋጅ። ከዚህ ቀደምም ሀሳቡን አቅርቤ ያለው ሁኔታ ሀሳብ ትዝ ይለኛል። አንዳንድ እህቶች እኮ ቬሎ ገዝተው የሚያስቀምጡ አሉ። ምን ያህል እምነታቸው የሚፈልጉትን ነገር አቅርቦ እንዳሳያቸው ነው የሚያሳየው። ይሄ ቬሎ መግዛትም ቀላል ነው። ብዙ ገንዘብ መክፈል ብቻ ነው የሚፈልገው። ግን ከዚህም በላይ እንዴት ጥሩ ሴት እሆናለሁ፣ እንዴት ታጋሽ ሴት እሆናለሁ፣ ባሏን የምታከብር ፈጽሞ ከአፏ ስድብ የማይወጣ የቀና ልብና ከንፈር ያላት ሴት መሆን እችላለሁ፣ እንዴት ራሴን እገዛለሁ፣ እንዴት ባሌን ላከብረው እችላለሁ፣ አሁን ካለኝ ስልጣኔ ከትምህርቴ ከእውቀቴ አንጻር ትህትና እንዴት ገንዘብ አደርጋለሁ፣ እንዴት ታግሾ እሸከመዋለሁ ማለትን መለማመድ ያስፈልጋል። የእሱን ቤተሰቦች እንዴት አስተዳድር ያስተዳድራሉ ማለት ያስፈልጋል። ከትንሽ ከትልቁ ጋር እየተጣላሽ ትራ ሸጠ የምለሽ ብትጸልይ እግዚአብሔር አይሰጥሽ። ምክንያቱም ነገ ከአማትሽ ከመራትሽ ጋር ደግሞ ትባያለሽ።
በትንሹ በዚህ አጠገብሽ ባለው ካልታመንሽ እንዴ በብዙ ሾምሻል እግዚአብሔር ምሰሪባቸው ቦታዎች ሴቶች ጋር ከሴቶች ጋር መስማማት ከማዳሞቻችሁ ከትልቅ ሴቶች ጋር መስማማት አቃቂራ ለማውጣት መታገስ ከሰው ጋር መኖር መልመድ ያስፈልጋል ምክንያቱም ቤትሽን የምትመሪው ውጭ የምትመሪው ጥበብ ነው አገኘሽ ጋር የተኮራረፍሽ በወረት ካንዷ ነገ ካንዷ ጋር ይሆንሽ ህይወትሽን ዝብርቅርቅ አድርገሽ ካፍሽ የሚወጣው መቆጣጠር ያቃተሽ ጌታዬ ባልስጠኝ ብትዩ አይሆንም ኑሮሽን ቅጣት ነው የሚሆነው ትዳሩን ቅጣት ይሆናል እና ራስ ላይ በጣም ማተኮር ያስፈልጋል ውስጠኛው ክፍልሽ ላይ ልብሽ ላይ መንፈስሽ ላይ በደንብ ማተኮር ያስፈልጋል ዝግጅቱ ከዚህ ነው የሚጀምረው ጸጉር መፈሸን ቀላል ነው ቀለማ ቀለሞች መቀባት ቆንጆ የተሰራ ቬሎ መግዛትም መከራየትም መልበስም በጣም ቀላል ነው ከባዱ ነገር ግን ከቤት በመንፈስ ቅዱስ አጋዥነት ቤቱ መኖር ነው ኢየሱስ ክርስቶስን ምሳሌ አድርጎ መኖር በክርስቶስ ፍቅር መዳኘትና መኖር ክርስቶስን መፈራ ሴት ሆኖ መኖር ፍልቁ ደግሞ ነገር እሱ ነው እሱ ላይ ማተኮር በደም ያስፈልጋል እና እንደው በእውነት ኑሮ የምትወዱ ትዳር የምትፈልጉም የምትጸልዩም በዚህ ጉዳይ ላይ የምትቃትቱም መልካም እንዲያረጋችሁ በራሳችሁ ላይ እስቲ ጊዜ ወስዳችሁ አንድ ሁለት ወር ጸልዩ። ጸሎታችሁም ቶሎ መልስ እንዲያገኝ ይሆናል። ጸልዩ። ምናልባትም አሁን የትምህርት ጸሎታችሁ መልስ ሊሆን ይችላል። ምክንያቱም አንዲት እናት በረድኤት በደግነት ያሳደገችው ወንድ ባልተዘጋጀችና በማትራራ ሴት እጅ ላይ እንዲወድቅ አይፈልግም እግዚአብሔር አይፈልግም እንዲሰቃይ አይፈልግም ይዘዋል ጉዳዩን እግዚአብሔር የሰው አምላክ ነው ያልተማረች ያልተዘጋጀች ለፍቅሯ ለባሏ ዋጋ መክፈል የማትፈልግ የተሳለ ምላስ ብቻ ይዛ የምትሄድ በምላሷ አጥንቱን ብትሰብር ለምላሷ አልተዘጋጀች ለአነጋገሯ አልተዘጋጀች ግን ለማግባት ቬሎ መልበስ የምትመስ ሴት ሆነሽ በተጠብቂ እንዴት እግዚአብሔር የውሃና ቀን ወንድ አውጥቶ ትችል ያስቀምጣል ወይም ደግሞ ኃይለኛ ባንቺ ልክ የተሰናዳ ሰው ያመጣል እና እንደዚህ አይነት ነገር እንዳይሆን እቴ አንቺን በደንብ ተዘጋጅተሽበት መኖር ይገባል ነው ጸጋው ይደግፈን ቸርነቱ አይለየን የእግዚአብሔር ቸርነት የእናታችን የእመቤታችን በረከት ይደርብን ክፉ አይንካችሁ ቤተሰቦቼ ሰላም ይደርብን።